ይህ ከአዲስ አበባ ከተማ አስተዳደር ትምህርት ቢሮ በኤፍኤም 94.7 ትምህርት ሬዲዮ የሚተላለፍላችሁ የስድስተኛ ክፍል የተቀናጀ ሳይንስ ትምህርት ነው። በሬዲዮ ትምህርትና የአጠቃላይ አድማጮች ፕሮግራም ዝግጅት ንዑስ የሥራ ሂደት የቀረበ እንደምን አሉ መምህር? እንደምን አላችሁ ተማሪዎች? ደህና ሰነበታችሁ? ሁላችሁም ደህና ናችሁ? መልካም። ተማሪዎች ባለፈው ሳምንት ትምህርታችን ስለምን እንደተማራችሁ ታስታውሳላችሁ? ባለፈው ሳምንት የሬዲዮ ትምህርታችን ስለምን እንደተማራችሁ ታስታውሳላችሁ? እስኪ የምታስታውሱትን አንዳንድ ነጥቦች እጃችሁን በማውጣት ለመምህራችሁ ተናገሩ። መምህር ባኮ መልሶቻቸውን ይቀበሏቸው። አመሰግናለሁ መምህር። ተማሪዎች ባለፈው ሳምንት ትምህርታችን ያልተፈለገ ርግዝናና የቤተሰብ መጣኔ በሚል ርዕስ የተዘጋጀ ትምህርት ይዘንላችሁ እንደቀረብን ታስታውሳላችሁ። በትምህርታችንም የቤተሰብ መጣኔ ማለት ልጅ ለመውለድና ለማሳደግ ፍላጎትና ዝግጁነት ሳይኖር የሚፈጠር ርግዝና ያልተፈለገ ርግዝና እንደሚባል፣ ሁለት የትዳር ጓደኛሞች ገቢያቸውንና የእናቲቱን የጤንነት ሁኔታ ባገናዘበ መልኩ የሚወልዷቸውን የልጆች ቁጥር መመጠን የቤተሰብ ምጣኔ እንደሚባል፣ የወር አበባ የጊዜ ሰሌዳን መጠቀም፣ ኮንዶምን መጠቀም፣ በአፍ የሚወሰድ የወሊድ መከላከያ እንክብሎችን መውሰድ፣ የወንድ ፍሬን ማምከን፣ ዲያፍራም መጠቀምና የመሳሰሉት የእርግዝና መከላከያ ዘዴዎች መሆናቸውን ተምረናል ካላችሁ ትክክል ናችሁ። ተማሪዎች በዛሬው ትምህርታችን ደግሞ ኤችአይቪ ኤድስን አስመልክቶ የተዘጋጀ ትምህርት ይዘንላችሁ ቀርበናል። በዛሬው ፕሮግራማችን ስለ ኤችአይቪ ኤድስ የተዘጋጀ ትምህርት ይቀርብላችኋል። ተማሪዎች ሙዚቃውን አዳመጣችሁ? መልካም። ኤችአይቪ ኤድስ በሀገራችን ኢኮኖሚያዊ፣ ማህበራዊ፣ ፖለቲካዊ ችግሮችን እያስከተለ ካለው ከፍተኛ ጉዳት አንጻር ልናስቆመውና ልንገታው ይገባል። ተማሪዎች ታሞ ከመማቀቅ አስቀድሞ መጠንቀቅ እንደሚባለው ከኤችአይቪ ኤድስ ራሳችንን መጠበቅ ይኖርብናል። በተጨማሪም የኤችአይቪ ኤድስ በደማቸው ውስጥ ለሚገኙባቸው ሰዎች ጥንቃቄና እንክብካቤ ማድረግ አስፈላጊ ነው። ተማሪዎች ትምህርቱን እየተከታተላችሁ ነው? ጥሩ። እስኪ አሁን ደግሞ ጥያቄ ልጠይቃችሁ። ለጥያቄዎቹ መልሶቹን ለመምህራችሁ ትሰጣላችሁ። ጥያቄው ኤችአይቪ ኤድስ በደማቸው ውስጥ ላለባቸው ሰዎች ምን ምን እንክብካቤ ማድረግ ይኖርብናል? ልድገምላችሁ። ኤችአይቪ ቫይረስ በደማቸው ውስጥ ላለባቸው ሰዎች ምን ምን እንክብካቤ ማድረግ ይኖርብናል ትላላችሁ? እስኪ መልሳችሁን ለመምህራችሁ ንገሩ። አመሰግናለሁ መምህር። ተማሪዎች
የኤች አይ ቪ ቫይረስ በደማቸው ስላለባቸው ሰዎች ማድረግ ከሚገባን እንክብካቤ ጥቂቶቹ ጤናማ አመጋገብ ማግኘታቸውን ማረጋገጥና በምግብ ዝግጅት መርዳት፣ ወደ ጤና ተቋማት ሄደው ተከታታይ ምርመራ እንዲያደርጉ ማበረታታት፣ ስለ ጤንነታቸው ከሐኪምም ሆነ ከቤተሰቦቻቸው ጋር በግልጽ እንዲወያዩ ማድረግ፣ መድኃኒታቸውን ሐኪም ባዘዘው መሠረት እየወሰዱ መሆኑን መከታተልና ማረጋገጥ፣ ጭንቀታቸውን መጋራት፣ ብቸኝነት እንዳይሰማቸው በየቀኑ የተወሰነ ጊዜ አብሮ መጫወት፣ መዝናናትና ሌሎችንም ከጠቀሳችሁ በሚገባ አብራርታችኋል። ጎበዞች ተማሪዎች፣ እስኪ አሁን ደግሞ የስድስተኛ ክፍል ተማሪዎች በዚሁ በኤች አይ ቪ ኤድስ ዙሪያ የሚያደርጉትን ጭውውት እንከታተል። ሕይወት ይሁን ስጋት እያሰቡ መርሳት መላ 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 ወገናት መችላ ኤደን፣ አንቺ ኤደን። አቤት ቤቲ። ነይ እንጂ ምሳችን እንብላ፣ እርቦኛል። እሺ መጣሁ፣ ምሳቄን ይዤ ልምጣ። ዛሬ መጀመሪያ የምንበላው የኔ ምግብ ነው። እሺ ኤደን፣ ከፊት ለፊታችን ብቻውን የተቀመጠውን ልጅ አየሽው? የቱ? ዳንኤልን አታውቂውም እንዴ? ኧረ እንደውም ሰሞኑን ስመለከተው ብቻውን ተቀምጦ ሲመገብ ነው የማየው። በዛ ላይ ፊቱ ላይ ደስታ አይነበብበትም፣ ጸጥ ብሎ ሲተክዝ ነው የማየው። አዎ ቤቲ፣ አንቺ አታውቂም እንጂ እናትና አባቱ በቅርብ ነው ያረፉት። በዚህም ላይ ታላቅ እህቱ በጽና ታማለች። ወይኔ ምስኪን፣ እንዴት ያሳዝናል። በምን ምክንያት ነው እናትና አባቱ ያረፉት? እናቱም አባቱም የሞቱት በኤች አይ ቪ ኤድስ ነው። በዚህ የተነሳ አንድም ተማሪ ሊቀርቡ አይፈልግም። እነዚህ ነገሮች ይመስለኛል ብቸኛ እንዲሆንና እንዳይደሰት የሚያደርጉት። ኧረ እውነት? እንዴት የሚያሳዝን ታሪክ ነው የሰማሁት። ነይ ተነሽ ተነሽ፣ እንሂድና እናጫውቶ። ፈጠን በይ ኤደን። እሺ፣ እኔም እሱን እያሰብኩ ነበር። ቀደምሽኝ። ዳኒ እንደምን አለ? ይቺ ጓደኛዬ ቤቲ ትባላለች፣ ተዋወቃት። ዳንኤል እባላለሁ። ቤቲ እባላለሁ። ዳንኤል፣ ሁልጊዜ ምሳ ሰዓት ስመለከትህ እንደ ሌሎች ተማሪዎች ምሳህን ከጓደኞች ጋር ስትበላ አላይህም። በዚህም ላይ ፊትህ ላይ ደስተኛነት አይነበብም። አዎ፣ ቤቲ እንዳለችው ለብቻ እየተቀመጥክ ነው ምሳህን የምትበላው። በረፍት ሰዓትም ለብቻ ትሆናለህ እንጂ እንደ ሌሎች ተማሪዎች አትጫወትም። ምን ሆነህ ነው ዳኒ? የእኔ ደስታም ሆነ ጨዋታ ያበቃው ከወላጆች የሞት በኋላ ነው። የማማና አባባ መሞት ሳያንስ እነሱን የገደላቸውም ከእኔ ጋር ቢጫወቱ የሚይዛቸው ይመስል ጓደኞቼም ራቁኝ። አይዞ በቃ ዳኒ፣ አታልቅ፣ ሳይክፋህ እሺ። ከእንግዲህ በኋላ እኛ ጓደኞች እንሆንሃለን፣ ምሳችንንም ሁሌ አብረን እንበላለን። አዎ ዳኒ፣ ቤቲ እንዳለችው ከእንግዲህ በኋላ ጓደኞች ነን። አይዞሽ፣ አታልቅስ። እሺ ለአባባና ለማሚ ነግሬ እህትም አስፈላጊውን የሕክምና ክትትል እንድታገኝ እናደርጋለን። እሺ በቃ አሁን ተነስ፣ ሰዓት ስለደረሰ ምሳችንን አብረን እንብላና ወደ ክፍል እንግባ። በጣም ነው የማመሰግናችሁ። ያላችሁት ነገር ሁሉ ከፍቶ የነበረውን ልቤን ደስተኛ እንዲሆን አድርጎታል። በጣም አመሰግናችኋለሁ። ቤት ይሄድም ደስ ብሎናል አብረን ስለሆንክ። ሕይወት ይሁን ስጋት እያሰቡ መርሳት መላ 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 ወገናት መችላ። ተማሪዎች ጭውውቱን ተከታተላችሁ? መልካም። ከጭውውቱ እንደሰማችሁት ተማሪ ኤደንና ቤተልሔም በኤች አይ ቪ ቫይረስ ወላጆቹን ካጣው ከዳንኤል ጋር ሲወያዩ ነበር። ከጭውውቱ በኤድስ ምክንያት ወላጆቹን ያጣው ዳንኤል ከጓደኞቹ መገለል እንደገጠመው፣ ይህም የጓደኞቹ ድርጊት ትክክል ያለመሆኑን የተረዱት ቤተልሔምና ኤደን ቀርበው እንዳወያዩት ሊረዱትና ጓደኛቸው ሊያደርጉት እንደወሰኑ፣ ይህ የቤተልሔምና የኤደን ጥሩ ተግባር ዳንኤል ያጋጠመውን ሐዘን እንዲረሳና እንዲደሰት እንዳደረገው ሰምታችኋል። ሕይወት ይሁን ስጋት እያሰቡ መርሳት መላ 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 ወገናት መችላ። ተማሪዎች
እስኪ አሁን ደግሞ የእለቱን ትምህርት ዋና ዋና ነጥቦች ላስታውሳችሁ። የኤችአይቪ ህሙማንን መንከባከብና ማገዝ ተገቢ እንደሆነ ማለትም ህክምና እንዲያገኙ ማድረግ ከነሱ ጋር ጊዜን በማሳለፍ ጭንቀታቸውን መጋራት መድኃኒታቸውን እንዲወስዱ መምከር ከቤተሰቦቻቸው ጋር በግልጽ እንዲወያዩ ማድረግና የመሳሰሉት እንዲሁም ኤችአይቪ ኤድስ ህሙማንም ሆነ በበሽታ ወላጆቻቸውን ያጡ ጓደኞቻቸውን ማግለል ተገቢ እንዳልሆነ በተጨማሪም ኤችአይቪ ኤድስ ለመከላከል የሚረዱ የህይወት ክህሎቶች እንደ መተሳሰብ መተጋገዝ ህሙማንን ማፍቀር ችግርን በጋራ መፍታት በራስ መተማመን ወይም በሌሎች አለመመራት በውሳኔ የመጽናት ባህሪን ማዳበር ራስን መግዛትና የመሳሰሉት መሆናቸውን ተማሪዎች በመጨረሻም በአካባቢያችሁና በትምህርት ቤታችሁ በሚገኙ የጸረ ኤችአይቪ ኤድስ ክበባት ውስጥ በመግባት እና በንቃት በመሳተፍ ስለ ኤችአይቪ ያላችሁን ግንዛቤ ማዳበር እንደምትችሉ ተመራችኋል። በመቀጠል ደግሞ እስካሁን ከተማራችሁት ጥቂት ጥያቄዎችን እጠይቃችኋለሁ። መልሳችሁን ለመምህራችሁ ትናገራላችሁ። የመጀመሪያው ጥያቄ የኤችአይቪ ኤድስ ህሙማንን መንከባከብ ጥቅሙ ለህመምተኛው ብቻ ነው እውነት ወይስ ሐሰት? ተማሪዎች መልሱ ሐሰት አላችሁ? በጣም ጥሩ። ኤችአይቪ ኤድስ ህሙማንን መንከባከብ ጥቅሙ በቫይረሱ ለተያዙ ብቻ ሳይሆን በቫይረሱ ላልተያዙም ጭምር ይሆናልና ነው። ተከታዩ ጥያቄ ከሚከተሉት መካከል ኤችአይቪ ኤድስን ለመከላከል የሚያስችለን የህይወት ክህሎት የትኛው ነው? ምርጫ ነው። የመጀመሪያው ሀ መተሳሰብ፣ ለ መተባበር፣ ሐመር ውሃ ሰብአዊ ግንኙነትና ችግርን በጋራ መፍታት፣ መ ሁሉም መልስ ናቸው። ተማሪዎች መልሱ ሁሉም አላችሁ? በጣም ጥሩ። ሌላው ጥያቄ የኤችአይቪ ኤድስ በደማቸው ስላለባቸው ተማሪዎች ማድረግ የሌለባችሁ የቱ ነው? የኤችአይቪ ኤድስ በደማቸው ስላለባቸው ተማሪዎች ማድረግ የሌለባችሁ የቱ ነው? ሀ መጨባበጥ፣ ለ አብሮ መብላት፣ ሐመር ውሃ አብሮ መጫወት፣ መ ስለታም ነገሮችን መዋዋስ። ተማሪዎች መልሱ መ ስለታም ነገሮችን መዋዋስ አላችሁ? ትክክል። ተማሪዎች ጥያቄዎቹን በዚሁ አበቃው። የዛሬው ትምህርታችንም በዚሁ ይጠቃለላል። ሳምንት ኤችአይቪ ኤድስና ማህበራዊ ተጽዕኖዎች በሚል ርዕስ የተዘጋጀ ትምህርት ይዘንላችሁን ቀርባለን። እስከዚያው ደህና ይሁኑ መምህር፣ ደህና ይሁኑ ተማሪዎች።